آتش و بیناو جونی تر زنگا اکنم آجه پای از خنه مگا نگه سسته بچه خاتم جو بی تبین کار بینن کلت تفکی آتش و بیناو جونی تر زنگا اکنم آجه پای از خنه مگا نگه سسته بچه خاتم جو بی تبین کار بینن کلت تفکی What I'm so quick out in her zenga and cast it for you. ሰላም ጤና ይስጥልን እንግዲህ ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀልን በጉራጌ ባህል ለማክበር ባምባገነት ቀበሌ ማህበር ልዩ ስሙ ጓደማ ተብሎ በሚጠራ አካባቢ ይገኛል። መስቀልን አብራችሁ ነበሩ። አንዲያው ጀንቱ ጅንቃር ገረ ተራቆ ይቃር ሆሮ ቢካር ሆሮ ቢካሮ ቢካሮ ያንዲሮ አላሁ ወመዲ ታትዋራታ ተልዋታ ስመምክሩ ስመምክሩ ወዚያሁ ሙራይኸር ትሳሁ ሙራይኸር ተመነቁኩ ማርኸማ እንክሰልኩ ተመነቀኸሩ ተመነቀኸሩ ግዛራግያበል አሜን አፈረን ዳለን ኸር አሜን አፈረን ዳ ኸር ኸር አሜን እንዝል ኸር ስማ አሜን ኸር ኸር አሜን ተፈአር ወተቀየ ኸር አሜን ግዛራግይበል አሜን እንዳ እንዳ ተራኦ አሜን ገትገግሮ አሜን አጋወጀ ስራሁ አሜን አጋስራሁ አሜን ግዛራግይ እንዳ አገ አገሳህ አጋስራሁ አሜን ተምበሰበች አትገዛ አቲ አጋይ አሃ መስራህ አሜን አሃ ለስራህ አሜን ደረጊበት እሳ ተጣቆስ አሜን ቆስ ለከም አሜን ጊበር እንዲያ አሜን ወቶ አባንዲያ በረካህና ቡቲያህና እም ተወንዲያ አሜን እም ተወንዲያ አሜን ቡቲያህና ቢናም የት አሜን ደረጊበት አሜን ፈረንጃ ከርፈ አሜን ወሄ ጀመጅብከ አሜን ወሄ ጅብከ አሜን ወሄ ስሞብከ አሜን ተጊበት አሜን አርቺንገረ ደንጃ ሳካ አርጎታሙ አሜን የትሳካ አሜን ሳኳረ አሜን ሳኳረ አሜን የንከ አሜን ጣነን ያፍከ አሜን ግዛን ያ ያጥፈ አሜን ደረጊበት አሜን ያን ያጥቀይና አሜን ዝራጃን ሙርታ ሁለ አሜን ሙርታ ሁለ አሜን ዘራጊበል አሜን ዘራጊበል አሜን ዘራጊበል አሜን ጫቋስ ለካን ተጣዋል አሜን ተጣቋስ አሜን ዘጊበል እንዲያ አሜን የቀበረ አህሙራን የቀበረ ጉይታ አህሙራን ያቁም አቦ ዘርና የቶራ የንጃ የቶራ ዳሪክ የቶራ ጀፈረ ያትለ ዛላ አሁ አለና ሁን አለ አባባ ይራፉ ይንምሽ ይንምሽ አራራ ይንምሽ አራራ አባ ይራፉ አባ ይራፉ አባሁ እጀነታ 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 ድያ ያቀበረ ዋረ ይገባ ጌታ የሙራን ገሬለ ሙራን ገሬለ ሙራን ሙራ ያኸ ሙራ ጠጦ ሙራ ድሚያፉ ምንም ባሪካንዳንም ዘማንዳ ጌታ ይወራ እያን ጌታ ይወሪ የሳሪ አሁ አጋሁ የሳፉ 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 በባለቤት አሁ የሳፉ ጭዲያመን ነው ትፎቶ አሁ የአራንኩ የአራንኩ ይንም ደንጃ ይንም ደንጃ ኢትዮጵያ ጋር ሰላላ ኢትዮጵያ ጋር ሰላላ ይሰካና ጌታ ያው ብራሙ ወይ ብሮ ወይ ዘሙ ወይ ዘሙ ከፈን ግቱ ተሰለት ቸነው በደስታ የሞተው አባ እንደ ነፍሰው ነስማል ድግ ተገረ እንደ ይሰከት ይናም ተራነ ግብራነ ልጽየነ የሞተው አባ እንደ ነፍሰው ነስማል ጀፈርና ሰላም ይሄ ኢትዮጵያ ሰላም ይሄ አሁ ቸነሁም ታገብሩን ይቸነሁም ክብር አህረ ዘንጋጥጡን ቤታው ይናም ተራነ ይየቀበ ገተናው አሜን ጌታ በሰፈጀት ያው አሜን ኢትዮጵያ እንደ ሰላም ይሁን አሜን ያርድን በረታ ጌታ ቆየ አሜን አንድነት ይግነባታ የቲጉን አሜን ያጠፋታ የጥፋ አሜን ያ የቅበር ባሪያ ይብረታ የቅበር አሜን ይፈካ አሜን ይፈካ አሜን የምንወሪ ይብረታ የምወሪ አሜን የምበር አሜን የምበር አሜን አሁን በሰፈጀት ያብኩ አሜን ወይታ ያብኩ አሜን ዘርማ አበባ ያሳረብከ አሜን ያሳረብከ አሜን ዋርንግባ አሜን ንኸብ አሜን አትረኸብ አሜን የሞተው ሰብ እጄነ ተህሩ አሜን ያበጋ ዘር
يفخر آمين يا بغازر يا بغازم خما شم ياتنا عليخر آمين ያንቀኝ የየዘበር ያንቀኝ የየወር አሜን ቀኛ ሸረኛ ተንኮለኛ የኢትዮጵያ የስማማ አር እንጃ መዳዩ አሜን አሜን ዲያስፖራዎቻችን በመጣችሁበት በሰላም ወደ ሀገራችሁ ይመለሳችሁ አሜን አሳባችሁ ሁሉ እግዚአብሔር ሙሉ ያድርግላችሁ አሜን ለአመት አመት ሁሉ ጊዜ ለመምጣት ያብቃችሁ አሜን ያሳባችሁትን ሁሉ አግኙት አሜን ዶክተር አብይ አቶ ለማ መገርሳ እድሜ ይስጣቸው አሜን እግዚአብሔር ያኑራቸው አሜን ይሄ ሁሉ ጸጋ ይሄ ሁሉ ሰላም ለናገየቻ ነው በእነሱ ነው አሜን አሁንም እግዚአብሔር እነሱ ይጠብቅልን አሜን እኛም ይጠብቀን አሜን ያላገባ ያገባ አሜን ያገባም ይውለድ አሜን እንግዲህ በኔ ጎደለ የነገ ኪዳነ ምሕረት ሙሉ ያርገው አሜን እግዚአብሔር ከደምረናል ተከፈዩ አባዚዮ ባዘራ ሻባዚዮ ባይከታ ገቲንታ ተከፈዩ አባዚዮ ባዘራ ሻባዚዮ ባይከና አናኸኖም ተከፈዩ አባዚዮ ባዘራ ሻባዚዮ ባይከታ ገቲንታ ተከፈዩ ተከፈዩ አባዚ